ኤርሚያስ እንደምንዋልክ። እንግዲህ እንደተለመደው ዛሬም የኢህአዲግ ምክር ቤት ጉዳይና በተለይ ከዚህ ከውህደት ጋር ተያይዞ ያከራከረ ያለው ጉዳይ እንዲሁም ኢህአዲግ በምክር ቤት ደረጃ ውሳኔዎች ካሳለፈ በኋላ ውህደቱን በሚመለከት መግለጫ አውጥቷል። ኢህአዲግ መግለጫ በዋናነት ያተኮረው ባለፉት 27 30 አመታት ኢህአዲግ አስመዘገባቸው ያላቸውን ጉዳዮች በማውሳት በኢኮኖሚ በተለያዩ በልማት ረገድ ከፍተኛ ውጤት አስመዝግብ ያለው ነገር ግን ጉድለቶችም ነበሩብኝ። በተለይ ጉድለት ብሎ የተከሳቸው ነገሮች ከዲሞክራሲ ጋር የተያያዙ ብሔራዊ ማንነትንና የኢትዮጵያን አንድነት አጣጥም ያልሄድኩም ነበር፣ እንዲሁም ደግሞ የግልና የቡድን መብቶችንም አጣጥሜ አላከበርኩም። በአጠቃላይ በኢህአዲግ ጉዞ ውስጥ በርካታ ጉድለቶች ችግሮች ነበሩና አሁን ያንን በሚያስተካክል መልኩ ከዘመኑ ጋር የሚመጥን ውህደት ፈጥሬ ያለው እያለ ነውና የኢህአዲግ ምክር ቤት እንግዲህ በዚህ ውሳኔው ላይ አሁን የሚመሰረተው በተለይ ብልጽግና ተብሎ የሚመሰረተው ውህድ ፓርቲ የዛሬ ብቻ ሳይሆን የነገ ትውልድ ፓርቲም ይሆናል የሚል አባባል አለበት። አግላይ ከመሆን ይልቅ አቃፊ ሆኖ እንደሚቀጥልም የሚገልጽ ነገር አለው። ቀደም ሲል ጉድለቶች ናቸው ያላቸውንም የግልና የቡድን መብትን በማጣጣም ሰራለው፣ ብሔራዊ ማንነትንም እንዲሁ ከኢትዮጵያ አንድነት ጋር በሚያጣጥም መልኩ ይህንን አስተካክዬ ሄዳለሁ ብሏል። እንግዲህ በዚህ ሁኔታ ውስጥም ለአጋር ድርጅቶች፣ ለተፎካካሪ ፓርቲዎች፣ በጠቅላላ ለመላ አባላቱም ጥሪ አቅርቧል። አጋር ድርጅቶችን እንኳን ደስ አላችሁ ያላችሁ እስካሁን በኢትዮጵያ ጉዳይ ላይ ጣፈንታ ላይ በተለይ ከኢህአዲግ ሁኔታ ጋር አያይዞ በአጋርነት በሚል ስም ስናገላችሁ ቆይተናል፣ በአገራችሁ ጉዳይ ተሳታፊ አልነበራችሁ ሙሉ ለሙሉ በሚል ነው ያቀረበው እና ይህ እንግዲህ የተለመደ መግለጫ ነው። ብዙ ይዘቱ ላይ አዲስ ነገር የለም። ነገር ግን ውህደቱን ከማምጣት አኳያ ኤርሚያስ፣ ከድርጅት ህገ ደንብና ከመተዳደሪያ ደንብ ጋር የተያያዙ ብዙ ችግሮች እንዳሉ በተለያዩ ሁኔታ የሚገለጽ ነገር አለ። በአሁኑ የኢህአዴግ ምክር ቤት ስብሰባ ሶስት አባል ድርጅቶች ወይም እህት ድርጅቶች የሚባሉ ብቻ ናቸው የተሳተፉት። ህወሓት አግልሏል ራሱን። ከዛ ውጭ ደግሞ አጋር ድርጅቶች ከሚባሉትም ደግሞ እንደ ሶህዴፓ ያሉት በጉባኤ በፓርቲ አጸድቄ ካልመጣሁ በስተቀር ሶህዴፓን የማፍረስ ስልጣን የሶህዴፓ ማዕከላዊ ኮሚቴ አይደለም በሚል በዛ ሁኔታ ላይ የሶህዴፓ አንድ ባለስልጣንም እንደዚሁ ለአዲስ ስታንዳርድ እንደገለጹም እየሰማን ነው እና ህወሓትም በአቶ ጌታቸው ረዳ በኩል ምላሽ ሰጥቷል። ይህ ሁኔታ ምንድን ነው? እስኪ በአንተ እይታ ኢህአዲግ በስራ አስፈጻሚ በኩል የወሰነው እንዲሁም ደግሞ አሁን ደግሞ ለምክር ቤቱ ከተመራ በኋላ የኢህአዲግ ማዕከላዊ ኮሚቴ ውህደቱንም ተቀብሏል፣ መተዳደሪያ ደንቡንና ፕሮግራሙንም አሻሽሎ ውሳኔ ሰጥቶበታል። በዚህ መንገድ ይሄን የማዋሃድ ስልጣን የለህም የሚሉት ደግሞ ግንባር በሌሎች ድርጅቶች ውስጥ ገብቶ እንደዚህ አይነት ውሳኔ መወሰን አይችልም እያሉ ነው እና አቶ ጌታቸው ረዳ ህወሓት ከዚህ ቀደም ኢህአዲግ ሲሰራበት ከነበረው እና ከህገ ደንቡ አኳያ በተለይ ልዩ ልዩ ጉዳዮችን ከማጽደቅ አኳያ ድርጅት የማፍረስ ጉዳይ እንደተባለው በጉባኤ በሁለት ሶስተኛ ድምፅ መደገፍ እንዳለበት ይታወቃል። ነገር ግን ኢህአዲግ በዚህ አይነት ጥድፊያ ውስጥ የገባበት ምክንያት ምንድን ነው ተብሎ ሊገለጽ ይችላል? እስኪ ከዚህ እንጀምርና ከአሰራር አኳያ ትክክለኛው መንገድ ተከትሎ ነው ውህደቱን እያመጣ ያለው? ይህ ውህደትስ በሌሎች ዘንድ ያለው ተቀባይነት እስከ መጨረሻው ድረስ በነ ህወሓት ምን የፖለቲካ አንድምታ ይኖረዋል ተብሎ ሊታሰብ ይችላል? እስኪ በዚህ ሁኔታ ላይ እንጀምርና በኋላ ላይ ሌሎች ጉዳዮችንም እናነሳለን። እንግዲህ ምን አላቸው የዚህ የኢህአዴግ ጉዳይ ሞቶም የሚተወን አልመሰለኝም። ምናልባትም ለተራዘሙ ወራት በዚህ ጉዳይ መወያየቱ የሚቀር ነገር አይመስልም። ዛሬ እንዳልከው የኢህአዴግ ምክር ቤት መግለጫው ላይ የጠቀሳቸው ቁም ነገሮች አሉ። የምክር ቤቱ መግለጫ ሰምተውት ሊሆን ይችላል ወይም ደግሞ
ካለፉት ሁለት ቀናት ስብሰባ ተነስተው ህዋቶችም በህዝብ ግንኙነታቸው የህዋት ህዝብ ግንኙነት አማካኝነት ምላሽ ሰጥተዋል። በአቶ ጌታቸው ረዳ አማካኝነት ቀደም ያልከውም የሶዴፓ ምናልባት ህዋት ወዳለው ፕሮሲጀሮች እየሄደ ያለ ይመስላል። የሶዴፓ ወኢቨን እሱ ብቻ ሳይሆን የቋንቋም ጉዳይ አንስተዋል። ከራሳችን ቋንቋ በላይ የምንደራደረው ነገር የለም የሚል አይነት ዝንባሌ ያለበት ነውና ሶዴፓም አጣያቂ ነገር ውስጥ የገባ ይመስላል። እና ለተራዘመ ጊዜያቶች በመቃብሩ ላይ መጨፈራችን አይቀርም ማለት ነው። እሱ ነው የታየኝ እኔ። ምክንያቱም አሁን ዛሬ ላይ ቆመን ስናየው ከፖለቲካዊ ምዕራፍ ወደ ህጋዊ ምዕራፍ እየተሸጋገረ ያለ ነው የሚመስለው። የህዋቶችን መግለጫ በሙሉ ብታየው ህጋዊነትን ጥያቄ ምልክት ውስጥ አስገብተዋል። እና ዲሞክራሲያዊም አይደለም ህጋዊም አይደለም የሚል ነው ያጠቀሱት። ስለዚህ ባለፈው ትዚል እንደሆነ ህዋት ከኢትዮ ኤርትራ ጦርነት በኋላ ለሁለት ሲሰነጠቅ ፖለቲካው አጀንዳ መጀመሪያ ጦዘና የቶፒኮቹ ፕሮግራሞቹ ውይይቶቹ ቦናፓርቲዝም አቤታዊ ዲሞክራሲ ምንድነው ምና የሚለው ነገር በጣም ጦዘና የሐሳቡ ውይይቱን ወደ ምን ወሰደው ከተወሰነ ጊዜ በኋላ ወደ ህግ ወሰደው። ምክንያቱም በተለይ ከህዋት ጋር አቋያ የቁጥጥር ኮሚሽኑ ህግ ተጥሷል ብሎ ወደ ፍርድ ቤት ሁሉ የወሰዱበት ሁኔታ ነው ያለው። እና ዛሬ ላይ ቆመን ስንመለከተው ህዋት ጉዳዩን ወደ ፍርድ ቤት ለመውሰድ የተዘጋጀ ነው ይመስለኝ። ቃል በቃል አይግለጸው እንጂ ህጋዊ አይደለም ብሏል። ሶ ህጋዊ ካልሆነ ምንድን ነው የሚያደርገው የሚለውን መጠየቅ የምንችልበት ነው። እና እነዚህ ነገሮች አሁን እንዳልኩት ከፖለቲካው ወደ ህግ የሚሄዱበት፣ ስለዚህ ጭቅጭቁ ህጋዊ ነው ህጋዊ አይደለም የሚል ይመጣል። አንድ ሁለተኛ፣ እንደምታውቀው ምርጫው 6 ወር ነው የቀረው። 6 ወር እንላለን፣ 5 ወር ይሆናል መሰለኝ። 6ኛው እንትን እያለ ነው። ምንድነው በምርጫ ህጉ መሰረት ለፖለቲካ ፓርቲ ምርጫ ከመካሄዱ 2 ወራት መሰለኝ፣ 2 ወራት በፊት ያልተመዘገበ ፓርቲ በምርጫ መወዳደር አይችልም። ስለዚህ 2 ወር አለ ማለት ነው። ወረቀቱ ገብቶለት ደግሞ ምርጫ ቦርድ ያንን ፓርቲ ህጋዊ ለማድረግ 1 ወር ይፈጅበታል። 3 ወሮች አሉ ማለት ነው። ስለዚህ ህዋት ይሄንን የኢህአድግ መግለጫ የኢህአድግ ውህደትን ወይም የኢህአድግ መፍረስና የአዲስ ፓርቲ መመስረትን ህገወጥ ነው፣ ዲሞክራሲያዊ እንኳን ወደ ፍርድ ቤት አትወስደው፣ ህገወጥ ነው ካለ እና ወደ ፍርድ ቤት ከወሰደው ምናልባት ሂደቱ ከወራት በላይ ሊፈጅ ይችላል። ሌትሴይ 2 ወር ይፍጅ እንበል። ቢፈጅ አዲሱ ፓርቲ በውህድነቱ የብልጽግና ፓርቲ ለምርጫ የመምጣት እድል አይኖረውም ማለት ነው። ስለዚህ አሁን እዚህ ጋርም ህወሓትም አጣብቂኝ ውስጥ ነው የሚገባው። በአንድ በኩል ህወሓት ምርጫውን ይፈልገዋል፣ እናንተ ባታካሄዱ እንኳን እኔ በራሴ ትግራይ ላይ አካሄጄ ዲፋክቶ ስቴት መሰርታለሁ የሚል ነገር ያነሳል። በሌላ በኩል እዚህ ጋር ያለው ነገር ህጋዊ ስላልሆነ ምናልባትም ወደ ፍርድ ቤት ሄዶ የማሳገድ ስራ ሰርቶ የፍርድ ቤት ክርክር ሁሉ ሊነሳ ይችላል። እና እነዚህ 2 ነገሮች ጎላ ብለው የወጡበት ሁኔታ የምንመለከት ነው። ወደ ዝርዝሩ ከመግባቴ በፊት አጠቃላይ ምስሉ ከፖለቲካዊነት ክርክሩ ወደ ህጋዊነት እየሄደ መሆኑን ነው የምታየው። የኢህአዴግ ምክር ቤት መግለጫ እንመልከተው። ከዚህ አንጻር ያነሱት ዋና ዋና ነጥቦች ከዚህ በፊት በእኛ ውስጥ ችግር ነበረ ብለው ያነሱት በዋናነት ብሔራዊ ማንነትና አገራዊ አንድነታችንን ሚዛን ሰጥተን አልሄድንም ይላሉ። ብዙ ሰዎች አገራዊ አንድነት ሆኗል ብሔር የሚባል ነገር የለም ላሉት ሰው በቂ ምላሽ የሰጡም ይመስለኛል። በነገራችን አብዮታዊ ዲሞክራሲም እንደዛ ነው የሚለው፣ ብሔራዊ ማንነትና አገራዊ አንድነትን አመቻችተን እንሄዳለን ነው የሚለው። ምንም ከወረቀት አኳያ ከአብዮታዊ ዲሞክራሲ የተለየ ነገር የለውም። እነዚህም ሰዎች እያሉ ያሉት ብሔራዊ ማንነትና አገራዊ አንድነትን ሚዛን ጠብቀን እንሄዳለን። ስለዚህ የብሔር አደረጃጀቱ
ይኖራል ላይገለጽ ይችላል እንጂ ይኖራል ይሄ አንዱ በመግለጫቸው ውስጥ ያካተቱት ትግልክ ትኩረት የሰጡበት ነው ሁለተኛ እንደ ትልቅ ሌጂቲሜሲ የነአብይ ወገን እየሰጠ ያለው በጣም ሌጂቲሜሲው ለማስፋት ትክክለኝነቱ ለማረጋጋት የሚሄድበት መንገድ አጋር የሚባሉት ድርጅቶች እንደ መሳሪያ መጠቀም አጋር የሚባሉት ድርጅቶች አግላይ ነበሩ የሩቅ ተመልካቾች ነበሩ አሁን ግን የሩቅ ተመልካች ሳይሆኑ እንዲወስኑ እናረጋለን ይሄን በበቃ እንደውም የሁድ የውህደቱ መንስ የውህደቱ መሰረታዊ ምክንያት ተደርጎ እየታየ ያለ የሚመስለው አጋሮችን እኛ ጋር አምጥተናቸዋል የሚል ነውና ሌጂቲሜሲያቸውን በአጋሮች በመገለል በአጋሮች የሩቅ ተመልካች በመሆን ለማጽደቅ ይሄዱ ነው የሚመስለው እንግዲህ በኋላ እንመለከታለን ውክልና ሲሰጥ በአዲሱ ፓርቲ ምክር ቤት ስራ አስፈጻሚ ውስጥ ስንት አጋሮች ይኖራሉ የቤኒሻንጉል ስንት ወኪል ይኖራል ሶማሌ ስንት ወኪል ይኖራል አፋር ስንት ወኪል ይኖራል የሚለው በራሱ እንደ ፓርላማ ከሆነ ብዙም ትርጉም ያለው ነገር አይሆንም የፓርላማ ቅርጽ ያለው ይመስላል እንግዲህ እኔ ከሩቅ እንደሰማሁት ስለዚህ ሌጂቲሜሲያቸው ከአጋር ፓርቲዎች አንጻር ለማያያዝ የሄዱበት ነገር አለ የቀድሞ የኢሃድግ ፕሮግራም አሁን በዚህ በኢሃድግ ምክር ቤት መግለጫ ላይ የቀድሞ የኢሃድግ ፕሮግራም አቃፊ አልነበረም ባለቤትና ባይተዋርነትን አስፍኗል ጽንፈኝነትንም ወልዷል ይላል እቺን በደንብ በተለይ ቢያብራሯት በጣም ጥሩ ነበር የቀድሞ የኢሃድግ ፕሮግራምና ህገደንብ ጽንፈኝነትን እንዴት እንደወለደ በዝርዝር ብናየው ጥሩ ይመስለኛል ቀደም እንዳልኩ የህጋይነት ጥያቄ ከህዋት ጋር ያይዘን ህዋት ጋር መለሳለሁ ከህዋት ጋር ያይዘን ሁለት ነገሮች አስቀምጣዋል በዚህ መግለጫ ላይ አንደኛው ነጥብ የኢሃድግ ምክር ቤት ውህደቱን ተከትሎ እንዲያስፈጽም ኃላፊነት ተሰጥቶት ነበር ማንዴት አለው የኢሃድግ ምክር ቤት የሚል ነው በኢሃድግ ምክር ቤት መግለጫ ላይ ተካተተው ህዋት ይሄ የለው ነው የምትለው በኋላ የህዋትን እንመለከታለን ዋናው ነጥብ አንዷች ስለሆነች ወደ ህግ ከተከደ ይሄ ፖይንት ነው ወደ ህግ ተመዘው የሚከደው ሁለተኛው ወደ ህግ ተመዘው የሚከደው የኢሃድግ ኦዲትና ቁጥጥር ኮሚሽንም ውህደቱ በድርጅቱ መተዳደሪያ ደንብ መሰረት የተከናወነ ነው በድርጅቱ ህገ ደንብ መሰረት ነው የተሰራው የሚል የኦዲትና ቁጥጥር ኮሚሽን አረጋግጧል ብሎ ነው የኢሃድግ ምክር ቤት መግለጫ እያወጣ ያለው ስለዚህ አሁን ጥያቄው ወደ ማን ነው ወደ ምርጫ የፖለቲካ ፓርቲዎች ምዝገባና የምርጫ ስነ ምግባር ከመሄዱ በፊት ማለት ወደ ምርጫ ቦርድ ከመሄዳቸው በፊት እነዚህን ሁለት ያነሳውልህን ህጋዊ ጥያቄዎች ምንድነው የሚያደርጓቸው ምክንያቱም ህዋት ያለውን ጨምሬ ላንሳና ህዋት ያለውን የህግ ጥያቄዎቹን በደንብ ማየት ስለሚቻል ማለት ነው ምን አላቸው ኢሃድግ ለውሃድ ብሎ ማለት አይችልም ብሏል ህዋት በመግለጫው የኢሃድግ ውህደት እየተባለ የሚጠራውም ስተት ነው ብሏል አዲስ ፓርቲ የማቋቋም ነው ነው ህዋት ይላል ያለው ውህደት ሳይሆን አዲስ ፓርቲ የማቋቋም ነው ውህደት አይደለም የሚል ነገር ነው ያነሱ ያሉት ውህደት እንዲፈጸም ከተወሰነም የተናጠል ድርጅቶች መብት ነው እንጂ የኢሃድግ መብት አይደለም የሚል ህዋቶች ያነሱ ነው ህገ ደንብና ፕሮግራም አይተን ነበር የውህደት ውሳኔ መፈጸም ያለብን ከፈረሱ ጋር ይቀድማል ህግ ሳንወያይ ህገ ደንብ ሳንወያይ ፕሮግራም ሳንወያይ ህገ ደንብ እንትን ውህደት ይፈጸም አይፈጸም የሚል ድምጽ ሰጥተን ነው ወጣ ነው የሚል ነገር አንስቷል በዋናነት ግን አሁን ያልኩህ እየተካሄደ ያለው ነገር ህጋዊም አይደለም ዲሞክራቲክም አይደለም የሚል ነጥብ ነው ህዋት በፒአር ሩም አማካኝነት የገለጸው ስለዚህ ወዴት ነው የሚወስደን የሚለውን በደንብ የሚያመላክት ይመስለኛል ምን አላችሁ መልካም ኤርሚያስ እንግዲህ በርካታ ጉዳዮች ተጠቅሰዋል የፖለቲካና የህጋዊነት ጉዳይ ነው አንተም እንደተጠቀስከው በህዋት በኩልምና በሌሎች ይሄን ጉዳይ ትክክል አይደለም በሚሉ ወገኖች እየተነሳ ያለውና ከፖለቲካ አኳያ ሊመራቸው የሚችለው ነገር በፖለቲካ አካሄድ የጋራ ውሳኔ ይወሰኑ መሄድን የሚጠይቅ ነገር ስለሆነ ለምሳሌ በህገ ደንባቸው አሁን ውህደቱ አልተጠናቀቀም ሂደት ነው ፕሮሲጀር ነውና ከዚህ በፊትም እንደሚደረገው ወደ ጉባኤ ከመሄዱ በፊት በስራ አስፈጻሚና በምክር ቤት ደረጃ ምክክር ተደርጎበት
ለጉባኤ እንዲቀርብ ነው ውሳኔ የሚተላለፈው። ለምሳሌ የኢሃዲግ ስራ አስፈጻሚ ይሄን ከወሰነ በኋላ ለኢሃዲግ ምክር ቤት መራው። ኢሃዲግ ስራ አስፈጻሚ ምንድነው ያለው? ውህደቱ ተጠናቋል ሳይሆን ወደ ምክር ቤት ወደ ኢሃዲግ ምክር ቤት ይመራና ኢሃዲግ ምክር ቤት ደግሞ በዚህ ጉዳይ ላይ ውሳኔ ያሳልፍ ነው ያለውና ኢሃዲግ ምክር ቤት ውሳኔ ሲያሳልፍ ውህደቱ እንዲከናወን መወሰኑን ያመለክታል እንጂ ሁሉ ነገር አክትሟል በቃ ውህደቱ ተፈጽሟል ማለት አይደለም። ለምሳሌ አሁን አራቱም ድርጅቶች ሁሉናቸውን እንደተጠበቁ ሳይፈርሱ አሁንም ባሉበት እንዳሉ ነው ያለው። አዴፓ አልፈረሰም፣ ደህዴን አልፈረሰም፣ እንዲሁም ደግሞ የኦዲፒ አመራርም አልፈረሰም። ህዋሃትም ይሄው መግለጫ ያወጣ ነው ያለውና ከነዚህ ሂደቶች በኋላ የህገ ደንቡን ፕሮሲጀር ለመተበቅ እያንዳንዳቸው ድርጅቶች ደግሞ ውህደቱን እውን ለማድረግ ፓርቲያቸውንም ማፍረስ ስለሚጠበቅባቸው ያ ደግሞ በሁለት ሶስተኛ ድምጽ በጉባኤ ካልተደገፈ በስተቀር ይሄን ማከናወን ስለማይቻል ምንም እንኳን ምርጫው የደረሰበት ሁኔታ በጣም አጭር ጊዜ ቢሆንም አሁንም ልክ እንደዚሁ በጥድፊያ ኢህአዴግ ምክር ቤትን በአራት ቀን ውስጥ ነው ቶሎ የጠሩትና ይሄ የጊዜ ማጠር የፈጠረባቸው ምክንያት አድርገው እያንዳንዳቸው ድርጅቶች ደግሞ በየራሳቸው ማዕከላዊ ኮሚቴ አባላት ስለወሰኑ ጉባኤዎቻቸውን እየጠሩ በሁለት ሶስተኛ ድምጽ ያስደገፉ የድርጅታቸውን መፍረስና ውህደቱን ደግሞ በዛውም እንዲቀበል ቢያደርጉ ከፕሮሲጀር አኳያ ገና ያልተጠናቀቀ ጉዳይ ስለሆነ ህዋት እንዴት ነው ይሄን ጉዳይ የሚያዩ የሚለውን ነገር ማንሳት የሚያስፈልግ ይመስለኛል። ህዋት ይሄን ነገር ደግሞ ሲያነሳ ሌላው የህጋዊነት ጉዳይ አንስቷል። ህገ ደንብ ተጣሰ ነው የሚለው። እንግዲህ በየትኛው የፍርድ ቤት ፍትህ ባለበት ሁኔታ ነው ፍርድ ቤት ሄደው ተከራክረው ከተፋጠነ ፍርድ ከመግኘትም ሆነ ፍርድ ቤቶች በመንግስት ቁጥጥር ስርም የጃዙር ቁጥጥር ያለባቸው ስለሆኑ ህዋት አሁን ፍርድ ቤት ሲሄድ ወይም ደግሞ ሌሎች ቅሬታ አለን የሚሉ ሰዎች ፍርድ ቤት ሲሄዱ ገለልተኛ ፍርድ ቤት አለ ወይ? ይሄንንስ የህገ መንግስት ጥያቄ የሚያስነሳ ጉዳይ እንኳን በሚኖርበት ጊዜ ራሱ ፌዴሬሽን ምክር ቤት ነው የሚያየው። ወደ ህገ መንግስታዊ ፍርድ ቤት የሚባል ነገር የለም። አሁን እሺ የህገ ደንብ ጉዳይ ስለሆነ ፍርድ ቤት ይሄዱ፣ የፕሮግራም ጉዳይ ስለሆነ ፍርድ ቤት ይሄዱ። አሁን ኢህአዲግ ህወሓት ይፍረስ ብሎ መግለጫ አልሰጠም፣ አዴፓ ይፍረስ የሚል መግለጫ አልሰጠም። ለመዋሃድ ውህደቱን እውን ለማድረግ በምክር ቤት ደረጃ ተቀብየዋለሁ የሚል አንድምታ ያለው አይደለም ወይ? ምናልባት እነዚህ ነገሮች የማምታታት ጉዳይ ስላለ በህወሓት በኩል ይሄን በደንብ ማብራራት የሚችሉበት ሁኔታ እስካልተፈጠረ ድረስ ፍርድ ቤት ቢሄዱስ ውጤት ይገኛል ወይ ባጭር ጊዜ? ወይም ደግሞ ፍርድ ቤቱ ገለልተኛ ውሳኔ ሲሰጣል ወይ የሚለው ነገር የሚያጠራጥር ይመስለኛል። ምክንያቱም የተረኝነት ጉዳይ አለ። ፍርድ ቤቶች ፍትህን ከማስፈን አኳያ ገና ብዙ ጥያቄ ያለባቸው ናቸው። እነ ወይዘሮ ማዓዛ ቅጣው እንኳንስ በእንዲህ አይነት ድርጅቱንና የኢህአዴግን ውሳኔ ጠቅላይ ሚኒስትሩ የሚያስተባብሩትን ነገር ቀርቶ በገለልተኝነት ይሄን አይተው ከፍትህ አንጻር ነገሮችን አይተው ውሳኔ የሚሰጡ አይነት የጠቅላይ ፍርድ ቤት ፕሬዚዳንት እንዳልሆኑ የሚያሳይ ነገር ያለ ይመስለኛል። በርካታ ጊዜያት እሳቸው በብዙ መንገድ ገለልተኛ ሳይሆኑ ከጠቅላይ ሚኒስትሩ ባለቤት ጋር ሁሉ ብዙ ነገር አብረው ሄደው ሲያደርጉ ሁሉ የታየበት ሁኔታ ነበር። ብዙ ትችት ሲያሰነዝርባቸው ስለነበር ማለት ነው። ከዛ ውጪ ህወሓት ምን ሞራል አለው? አሁን ባለፉት 27 ዓመታት ከህግ ውጭ ሰውን ሲቀጠቅጥ፣ ጥፍር ሲነቅል፣ ከህግ ውጭ ሰብአዊ መብት ሲደፍር የነበረ በ24 ሰዓት አዋጅ ሲያወጣ የነበረ እና አቶ ስዬን ለማሰር የዋስትና መብት ሲከለክል የነበረ ለሙስና እያለ ማለት ነው። ብዙ አይነት አዋጆችንና ህጎችን እየተላለፈ አልነበረም ወይ? በኢትዮጵያ ህዝብ ላይ ከፍተኛ በደልና ግፍ ሲያደርስ የነበረው። ስለዚህ ህወሓት ምን ሞራል አለው አሁን ህገ ደንብ ተጣሰ ህግ ተግባራዊ አልሆነም ለማለት ሞራላዊ ብቃት አለው ወይ? ህግ አስከባሪ የሚሆንበት ህወሓት እና አቶ ጌታቸው ያለፉትን 27 ዓመታት ህገወጥ የሆኑ ስራዎች፣ ዘረፋዎች፣ በብዙ መንገድ በኢትዮጵያ ህዝብ ላይ የደረሰውን ግፍ መቼም አደባባይ የወጣና በራሱ በኢህአዴግ ራሱ ምስክርነት የተሰጠው ነው በራሳቸው አመራር። ስለዚህ ለፖለቲካና አሁን ያለውን ሂደት ለማበላሸት ሲሉ ህግን ማጣቀሳቸው ምን ያህል ሞራላዊ ያደርጋቸው ይችላል የሚለው ነገር የሚያጠያይቅ ይመስለኛል። እና ከዚህም አኳያ
ብዙ መታየት ያለበት ነገር እንደሚኖር ነው ማስበው። ሌላው ብሔርንና ኢትዮጵያ አንድነትን ሚዛኑን ተጠብቀና አስኪዳለን ይላሉ። አሁን የውድ ፓርቲውን ያስተባብርን ነው የሚሉት የለውጥ ኃይሎች በኢትዮጵያ በጣም ብልጽግናን እናመጣለን። ይሄ ፓርቲ የውድ ፓርቲ ኢትዮጵያን ችግሮች ሁሉ ይፈታል። አሁን ያለው ቅራኔ ጽንፈኝነት ሁሉ የግንባሩ አለመለወጥ የወለደው ነገር ነው። ግንባሩ ወደ ውድ ፓርቲ ባለመምጣቱ ዘመኑን የሚመጥን አደረጃጀት አለመኖሩ ነው ይላሉ። ሰበብ እየፈጠሩ ነውና ጽንፈኝነትም እኔም እንዴት በዚህ በብሔር ፖለቲካው ምክንያት ነው የተወለደው ለማለት ፈልገው ካልሆነ በስተቀር ጽንፈኝነትንም አስከትሏል የሚለው ነገር ማብራሪያ የሚጠይቅ ነገር እንደሆነ እኔም አምንበታለሁ፣ ካንተ ጋር ስማማለሁ። ነገር ግን እንዴት ነው የሚያጣጥሙት? አሁን ብሔርተኝነትንና ኢትዮጵያ አንድነትን እናጣጥማለን ሲሉ ነገሩ ሳብጀክቲቭ ይመስለኛል። ሚዛን መጠበቅ ማለት ምን ማለት ነው? ይሄ ነገር መብራራት አለበት። የብሔር ፖለቲካውን ምን ይዛለን የኢትዮጵያ አንድነትን ምን ይዛለን ሲሉ ብሔርተኞች በብሔርተኝነቱ ነው መከተል እንፈልጋለን ሲሉ አይ የግድ ኢትዮጵያ አንድነትንም አብራቹ ያዙ ይባላሉ? አዋጅ ይወጣል በዚህ ላይ ህግ ይወጣል ወይንስ ምንድነው የሚደረገው? በኢትዮጵያ አንድነት የሚያምኑና ደግሞ የብሔር ፖለቲካን አንፈልግም ብለው ያን ሪዮት ተከትለው ደግሞ የሚታገሉ ኃይሎች የብሔር ፖለቲካን አንፈልግም ቢሉ የግድ ያን ነገር ማጣጣም አለባቹ ይባላሉ? ሚዛን መጠበቅ ሲባል ምን ማለት ነው? ተጣጥሞ ይሄዳል ሲባል በደንብ ያብራሩት ይችላል መሰለኝ። እዚህም ጉዳይ ላይ ኮሜንት ብታደርግበት ጥሩ ይመስለኛልና ከዛ ውጪ የግልና የቡድን መብት ደግሞ የሚባል ነገር አለ ወይ? የቡድን መብት አከብራለሁ ወይ የግልን መብት አከብራለሁ? የግል መብቶች ከተከበሩ በወል የቡድን መብቶችም ይከበራሉ ተብሎ የሚታሰብ ቢሆን ኖሮ ካሁን በኋላ ኢህአዴግ እንደ አንድ ውህድ ፓርቲ የብልጽግና ፓርቲ ከሆነ በኋላ የግል መብቶችን ነው ማስከብረው ብሎ ካልወሰነ በስተቀር የግል መብትን ማከብራለሁ የቡድንን መብትን ማከብራለሁ ሲባል ምን ማለት ነው? ለምሳሌ በሆነ ክልል ውስጥ በምሳሌ ደረጃ በኦሮሚያ ክልል ውስጥ በርካታ ብሔር ብሔረሰቦች አሉ። ስለዚህ እዛ ክልል ውስጥ የሚኖሩ ሰዎች የግል መብታቸውን በተመለከተ በኦሮሚያ ትምህርት ቤቶች ልጄ በአማርኛ እንዲማርልኝ ይፈልጋሉ፣ በጉራግኛ እንዲማርልኝ ይፈልጋሉ ወይም ብለው በዛ ትምህርት ቤት ውስጥ ቢያነሱ የክልሉ የስራ ቋንቋ ነው የፓርቲው ቋንቋ የሚሆነው፣ የፌደራል ስርዓቱን በብሔር ላይ ተመስርቶ ይቀጥላል እያሉ ነውና በዚህ መሰረት አንድ እዛ አካባቢ የሚኖር የሌላ ብሔር አባል በፍርድ ቤት ውስጥ በቋንቋ የመዳኘት ፈልጋለሁ ቢል ምንድነው የሚደረገው? እንዴት ነው የቡድን መብትና የግል መብትን ማጣጣም የሚቻለው የሚለው ነገር ሁሉ መነሳት ያለበት ይመስለኛል። ሌላው እነዚህ አጋር ድርጅቶች ያልከው ሰበብ እየተደረጉ ነው ያልከው ትክክል ነው። አጋር ድርጅቶች ተገላችኋል። ይሄ አሁን ውድ ፓርቲውን ኡን ለማድረግ ሲባል የአጋር ድርጅቶች አስተዋጽኦ የግድ አስፈልጊ ነው። እነሱ ካፈገፈጉ ውድ ፓርቲ የሚባለው ነገር ወይም የብልጽግና ፓርቲ የሚሉት ነገር ግማሽ ልጩ ግማሽ ጎፈሬ ይሆናል ማለት ነው። እነሱን ይዘው ሰበብ አድርገው ይሄንን የማይቀበላቸውን አሰላለፍ ለማጥቃት ሲሉ እነሱን መሳሪያ ያርጓቸው እንደሆነ በደንብ በግልጽ እየታየ ነገር ነው። አሁን በኢህአዲግ ምክር ቤት መግለጫ ላይ የሚታየው እንኳን ደስ አላችሁ ስናገላችሁ ነበር እንዲህ ስናረጋችሁ ነበር ማን ነው ተጠያቂ የሚሆነው? እስካሁን ለደረሰባቸው በኢትዮጵያዊነት ለተገለሉት ነገር ኃላፊነቱን ማን ይወስድ? በዚህ መንገድ ታዳጊ ክልሎች አጋር ድርጅት ሲባሉ የነበሩ ድርጅቶች ኢትዮጵያውያን ናቸው፣ በኢትዮጵያዊነታቸው ሲገለሉ ከኖሩ በእነሱ ላይ ለደረሰው ግፍና በመገለላቸው ምክንያት ላጡት ልማት፣ በመገለላቸው ምክንያት ላጡት ዲሞክራሲ፣ በመገለላቸው ምክንያት ለደረሰባቸው ግፍና በደል ተጠያቂው ማን ነው? ተጠያቂነት አለ ነው ወይንስ ያለፈውን እንርሳ ንስሐ ገብተናልና ምህረትን አግኝተናል? ይሄ የህግና ያሰራር ጉዳይ ስለሆነ ይሄም የሚያጠያይቅ ይመስለኛልና ነሶህዴፓ አሁን ቅድም የተቀሰከው ነገር አለ ብዙ ቅድመ ሁኔታዎች አስቀምጧል። ፌደራል ስርዓቱ ይቀጥላል አይቀጥልም? ቋንቋችን ይከበራል አይከበርም? የልማት ተጠቃሚነታችንስ? ሌላ የፕሮፖርሽን ጉዳይ ደግሞ አንስተሃል። አሁን በብልጽግናው ፓርቲ ውስጥ ባሏቸው አባላት ልክ ስለሚሆን በዛ መሰረት ድሮ ከሚኖራቸው ተሳትፎ እጅግ ያነሰ ተሳትፎ እንደሚኖራቸው በፕሮግራሙ ላይ የተቀመጠ ነገር አለ። ያን ፕሮግራም እየተቀበሉት ነው የሄዱት የኢህአዲግ አባል ድርጅቶች፣ በተለይ አዴፓ
ኦዲፒና ደሂደን እንዳለ እንደወረደ ከላይ የመጣላቸው ነገር የተቀበሉ ያጫወጨው ይሄዱ እንዳለ ያሳያልና ኤስ ሌሎች ታዳጊ ክልሎችን ተሳትፏቸው የሚቀንሰው ከሆነ ይሄን ነገር ተቀብለው ለመሄድ ምን ያህል ፈቃደኛ ይሆናሉ የሚለው ገና የሚያጠያይቅ ነገር ነውና ይሄ ሁሉ ባለበት ሁኔታ አሁን ምርጫ ተቃርቧል። በምርጫው ውስጥ ሊኖር ስለሚችለው ነገር አጠቃላይ ቀውስ ምንም የሚታወቅ ነገር የለም። በምርጫ ቦርድ ይሄን ሁሉ በርደን ወይም ጫና ተሸክሞ ይሄን ምርጫ ማካሄድ ይችላል ወይ? በዚህ መሃል አሁን እየተፈጠሩ ያሉ በአገሪቱ ውስጥ ከፍተኛ ቅራኔና ችግር አለ። ዩኒቨርሲቲዎች ሙሉ በሙሉ አገልግሎት እየሰጡ አይደለም። ብዙ ተማሪዎች ታግተው ሆስቴጅ ሆነው በየካምፓሳቸው ውስጥ ጥቃት እየደረሰባቸው ሁሉ ይገኛል። ምን ሰማው ነገር በጣም ብዙ ወላጆችን እያሳሰበ እያስለቀሰ ደም እያስነባ ያለ ነገር ነው። ሰዎች ዜጎች እየሞቱ ነው። ኢትዮጵያን መፈናቀላቸው እንዳለ ነው። በርካታ ሰዎች ከሚኖሩበት አካባቢ ተፈናቅለው በየካምፑ የሚኖሩ ናቸውና ይሄን ሁሉ ጉዳይ በፓርቲ አደረጃጀት ብልጽግና የሚል ስም ይዤ ስለወጣው እለውጣለሁ ማለት ምን ማለት ነው? በሌሎች በተቃዋሚ ፓርቲዎች አካባቢስ ያለው አንድምታ ምን ይመስላል? አሁን በምርጫው ውስጥ አብዛኛዎቹ ይሄን ውህድ ፓርቲ እንደሚደግፉና ወደ አንድ ወጥ ፓርቲ መምጣታቸው መልካም አጋጣሚ ሊያመጣ ይችላል ብለው የሚያስቡ አሉ። በዛው ልክ ደግሞ ይሄ ዝም ብሎ የተለመደ የስም ለውጥ እንጂ ሌላ ነገር የለውም፣ የኢትዮጵያን ዘላቂ ችግር የሚፈታ ይሆናል ተብሎ አይታሰብም። እንዲሁ የማድበስበስና ቅራኔዎችን ሸፋፍኖ የመሄድ ጉዳይ ነው እያሉ ነው። ስለዚህ አሁን ከዚህ አኳያስ እንደው በአጠቃላይ ይሄ ሂደት መጨረሻው ምን ሊያስከትል ይችላል? ህወሓትም ካልተቀበለው ሌሎች አጋር ድርጅቶችም የተወሰኑት በዚህ ጉዳይ ላይ ጥያቄ ካላቸው፣ ይሄ ውህድ ፓርቲ የሚባለው ደግሞ በጥድፊያ ህገ ደንብን መተዳደሪያ ደንብን እየተላለፈ በቃ ትቀበላላችሁ የሚል አንድምታ ያለው የራሱን መንገድ ብቻ ተከትሎ ቢሄድ በመጨረሻ ምን ሊከተል ይችላል? እኔ ፍርድ ቤት ያልከው ነገር ብዙ ትርጉም ያለው ነገር ስላልመሰለኝ ነው። በፍርድ ቤት የኢትዮጵያ ችግር ተፈቶ ፍርድ ቤቶች መፍትሄ ይሰጡታል። ህወሓትም እኔ ወደ ፍርድ ቤት ይሄዳል ብዬ አላስብም። የራሱን መንገድ ይከተላል። ድርጅቱን አያፈርስም። ያው በገደንቤ መሰረት በጉባኤ እንዲፈርስ አልፈልግም ማለት ይችላል። ከግንባር ድርጅቶችም ሌሎችም እንደዚህ አይነት ነገር ሊወስዱም ላይወስዱም ይችላሉ። ወስነውም ሊመጡ ይችላሉ። ከዛ ከሂደቱ ከግንባርነት ይቀራል እንጂ በግድ ውህድ ፓርቲ ውስጥ ለምን አልተካተትኩም ብሎ ፍርድ ቤት መሄድ ይችላል ወይ? ሌሎችስ በህገ ደንባቸውን ቢጥሱ የራሳቸው ህልውና አላቸው ካለ ደኢህዴን ህገ ደንቡን ቢጥስ ምን አገባው? አዴፓ ህገ ደንቡን ቢጥስ ምን አገባው? ህወሓት የራሴ ድርጅት ነው ካለ እነሱም የራሳቸው ድርጅት ነው። ስለዚህ እንደዚህ አይነት ውስብስብ ነገሮች ስላሉበት እስኪ አጠቃላይ ይህንንም መነሻ በማድረግ ያንተንም ሀሳብ ብናዳብረው ጥሩ ነው በሚል ነው። ኤርሚያስ እስኪ ቀጣይ ሀሳብ ግን ደግሞ አቅርብልን። ምናላቸው ያነሳቸው ነገሮች በጣም በርካታና ምናልባት ሶስት አራት ፕሮግራሞች ራሱን የቻለ ልንሰራባቸው የሚገቡ ናቸው። እጅግ በጣም በርካታ ጥያቄዎች ናቸው። ከእንደገና ደግሞ ወሳኝ የሆኑ ጥያቄዎችና መብራራት፣ ሀሳብ መለዋወጥ፣ ሌሎችም ከኛ ውጭ ያሉ የህግና የተለያየ እውቀቱ ያላቸው ምሁራን ሊሳተፉበት የሚገባ ነው። እኔ ምናልባት በፓርቲ ውስጥ በነበረኝ ቆይታና በምንባቤ ተነስቼ ያነሳቸውን ነገሮች ምናልባት በፈርጅ ልናያቸው እንችላለን። አንዱ ከአደጋ አኳያ ለዚህ ውህደትም ይሁን አዲስ ፓርቲ ለሚባለው አደጋው ከየት ነው የሚመነጨው የሚለው ምናልባት ዛሬ ህወሓት የገለጻቸው ነገሮች አንዱ የአደጋው ምንጭ ቦታ ህወሓት ነው ብዬ ነው የማስበው። በዚህ ደረጃ ህወሓት ተቀብሯል፣ ሞቷል ልንለው አንችልም። ይሄ በውስጠ ድርጅት ውስጠ ፓርቲ ባለው እንቅስቃሴ ለምንድን ነው ይሄን የምለው? እንግዲህ አንድ ክፍተቴን እዚህ ተናግሬ መሄድ የምፈልገው የኢህአዴግን ህገ ደንብ እያንዳንዱን አላነበብኩትም። አሁን አንዳንዶቹ ረስቻቸዋለሁ። ስለዚህ የኢህአዴግ ህገ ደንብ ምንድን ነው የሚለው ዣንጥላው ማለት ነው።
እሱም በደንብ ማየት ያስፈልጋል። ምናልባት ሌላ ቀን ሪፈር አድርገነው መተን እንነጋገርበታል። ራሱን የቻለ የሃድግ ገደም ብላይ ምንድነው የተቀመጠው የሚለው ግን አንዳንዶቹን ያረሳቸው የሚመስሉ ነገሮች ዋናው ነገር ኢሃድግ ማለት የአራት ፓርቲዎች ተናጠል ህልውና ያላቸው የራሳቸው ህጋዊ ሰውነት ያላቸው መተው ግንባር የፈጠሩበት ነው። ስለዚህ እርግጥ ነው ኢሃድግ ህጋዊ ሰውነት አለው። ህጋዊ ሰውነት ውስጥ ሌሎች ህጋዊ ሰውነት ያላቸው አካላቶች ናቸው ያሉት። ኦዴድ ባዴን ህዋት ደዴን የሚባሉ ስማቸውን ቢቀይሩም የተወሰኑት። ስለዚህ የግንባሩ ፕሮግራም በተለይ የግንባሩ ህገደንብ በደንብ መታየት አለበት። የግንባሩ ህገደንብ የሚያወራው ስለምንድነው? ለምሳሌ አባል የሚል ጥያቄ አለው። የግንባሩ አባል መሆን ሲል እንደ ድርጅት ነው የሚያስብህ። የኦህዴድ አባል መሆን የባዴን አባል መሆን ነው ቢሆን የሚያስበው እንጂ የኤርሚያስ አባል መሆን የምናላቸው አባል መሆን አይደለም። የኢሃድግ ገደም ሶ ስለ ኤርሚያስ ስለ ምናላቸው ስለ ደብረጽዮን አይደለም የሚያወራው የኢሃድግ ገደም። ሶ የአባላት ብሎ ሲል ህዋትን እንደ ኢንቲቲ ያመጣዋል፣ ኦህዴድን እንደ ኢንቲቲ ያመጣዋል። ሁሉንም ተናጥል የሆኑ ግን ኢንቲቲ ሆነው የግንባር የፈጠሩበት ነው። ስለዚህ እዛ ጋር የሚመጣው ነገር አሁን ሁለት ህጋዊ ሰውነት ያላቸው አካላት አሉ ማለት ነው። ኢሃድግ የሚባል ህጋዊ ሰውነት ያለው አካል፣ አራቱ ደግሞ ራሳቸው ተናጠል ህጋዊ ሰውነት ያላቸው በራሳቸው መዋዋል የሚችሉ በራሳቸው አባላት መመልመል የሚችሉ ይሄ ፖለቲካ ፓርቲ በምርጫ ቦርድ የወጣውን ህግ ማሟላት የሚችሉ ራሳቸውን ማክሰም የሚችሉ ከኢሃድግ ግንባር ራሳቸው ማግለል የሚችሉ ወዘተ ብለህ የምትለው ማለት ነው። ስለዚህ የኢሃድግን ህገ ደንብ ስንመለከተው እኔ የምረዳው የሚፈቅድላቸው ነገር አንድ ነገር ነው። እሱ ምንድነው? ከግንባሩ ማፍረስ ይችላሉ። ግንባሩ ስለመፍረስ የሚል የመጨረሻ ምዕራፍ አለው አስታውሳለሁ። ግንባሩን በስምምነት ማፍረስ ይቻላል። ይሄ አንደኛው ነው። ስለዚህ ህወሓትም ደኢህዴንም ብአዴንም አራቱ መጥተው ኢሃድግን ማፍረስ ይችላሉ። ይሄ አንድ መብት ነው። ሶ ወደ ምርጫ ቦርድ ሲካሄድ ወደ ህግ ሲካሄድ ያለውን ነገር ነው እያነሳ ያለሁት። ሶ የማፍረስ ጥያቄ ላይ ኢሃድግ መፍረስ የለበትም ብሎ ህወሓት ሊጠይቅ አይችልም። አሁን ፍርድ ቤትም ሄዶ ምርጫ ቦርድም ሄዶ የማፍረስ መብት ስላላቸው። ነገር ግን አሁን ወደ ውህደት ሲመጣ ምንድነው ፕሮሲጀሩ የሚለው ግን የኢሃድግ ህገ ደንብ ብቻ ሳይሆን ወደ ምርጫ ቦርድ ህግም እንሄዳለን ማለት ነው። የመንግስት ህግም ጋር እንሄዳለን፣ የፓርቲው ህገ ደንብ ብቻ አይደለም። ስለዚህ እነዚህ ሰዎች የፓርቲውንም ህገ ደንብ ተጥሷል ብለው ሲያስቡ፣ የአገሪቷም የምርጫ ቦርድ ህግ ተጥሷል ብለው ሲያስቡ ህወሓቶች ሁለት ቦታ መሄድ ይችላሉ። የመጀመሪያ የሚሄዱት ምርጫ ቦርድ ጋር ነው የሚሄዱት። ምርጫ ቦርድ ጋር ወይዘሮ ብርቱካን ጋር ይሄዳሉ ህወሓቶች፣ ህጉ እንደዛ ስለሆነ። ምርጫ ቦርድ የሚወስነው ውሳኔ ካልተስማማቸው ወደ ፍርድ ቤት ይሄዳሉ። ስለዚህ ሁለት ነገሮች ነው ያሉት ማለት ነው። ወይዘሮ ብርቱካን ጋር ሲሄዱ የኢሃድግ ህገ ደንብ ተጥሷል፣ ምክንያቱም ቅድም ስታነሳ በነገራችን ላይ ህገ ደንብ ከተጣሰ ምርጫ ቦርድ መብት አለው ህገ ደንብ ተጥሷል ብሎ ልክ አይደላችሁ ማስተካክሉ ማለት መብት አለው። ብዙ ጊዜ ዘንግተው ካልሆነ ብዙ ፖለቲካ ፓርቲዎች ይከራከሩ ይጨቃጨቁ ምን ይሉና ምርጫ ቦርድ ነው ብይን የሚሰጠው። አይተከውን ሌትሴ የነ ልደቱ ፓርቲ በቅርብ ቀን ምርጫ ቦርድ ብይን ሲሰጥ አይተሃል። የነ መራራ ኦፌኮ ለከሌ ነው የሚገባው እንጂ ለከሌ አይገባም ብሎ ያለው ምርጫ ቦርድ ነው። ስለዚህ መጀመሪያ የሚሄዱት ምርጫ ቦርድ ጋር ነው ህወሓቶች። ሲሄዱ ግን ምንድን ነው የሚያደርጉት? አንድ የኢሃድግ ደንብ ተጥሷል ብለው ደንቡን ያቀርባሉ ለምርጫ ቦርድ፣ ኢሃድግ ያስገባውን ህገ ደንብ። ምክንያቱም ምርጫ ቦርድ ሲመዘግብህ ህገ ደንብህና ፕሮግራምህን አይቶ ነው የሚመዘግብህ። በዚህ ፕሮግራም መሰረት ይሄዳለው፣ በዚህ ህገ ደንብ መሰረት ይሄዳለው ብለህ
ያልከውን ዶክመንት እጁ ላይ አለ እና ወይዘሮ ቡርቱካን ጋር የሃድግ ገደም የሃድግ የጸደቀ አላቾ እጃቸው ላይ ሶ ህዋት ይመጣናውን ህገ ደንቡ ተጥሷል ብሎ ነው የሚለው የማለት መብት ስላለው ማለት ነው እንዴት ተጣሰ በህጋቸው መሰረት የሚያነሱት ነው የሚሆነው ስለዚህ ህዋቶች ወደ ምርጫ ቦርድ ይሄዳሉ የሚለው ነገር እኔ 80% እድል ሰጠዋለሁ ከዛ ቀጥሎ ምርጫ ቦርድ እንኳን አይ ህገ ደንብ አልተጣሰም ብሎ ቢል ወደ ፍርድ ቤት ደግሞ ይዘውት ይሄዳሉ ይሄ ደግሞ ከአይዲያል የሆነ ሳይሆን ማውራው እኔ 93 ላይ በኢትዮጵያ አቆጣጠር ህዋት የሆነውን ነው ያወራ ያለሁት እናቶ መለስ ውህዳንና ህዳጣን ብለው በሁለት ከኢትዮ ኤርትራ ጦርነት ጋር በተያዘ ለሁለት ተከፈሉ ለሁለት ሲከፈሉ የእናቶ ሲያ አብርሃ ቡድን ወይም የነገብሩ አስራት ቡድን የእናት ወልደ የሚባለው ቡድን ባንድ ሳይድ ሆነ ማጆሪቲው አስራምና የሚባለው ማይኖሪቲ የሚባሉት እናቶ መለስ እነሱ መስፍን ይሄ የቤተ መንግስቱ ቡድን የሚባለው ሌላ ቡድን ሆኖ የቤተ መንግስቱ ቡድን የእነት ወልደን ቡድን ከሰሰ ምርጫ ቦርድ ሄዶ ከሰሰ ህገ ደንብ ተጥሷል ብሎ በኋላ ምርጫ ቦርድ ነው ምላሽ የሰጠው ከዛ በኋላ ነው ወደ ፍርድ ቤት እንዴት የተደረገው እንደውም ህግ አቶ መለስን በቀጥታ የከሰሱበት ሁኔታ እንደነበረ አስተውሳለሁ ስለዚህ ህዋት ወደ ፍርድ ቤት አይሄድም ማለት አልችልም እኔ ህዋት ወደ ምርጫ ቦርድ አይሄድም ይለው ማለት አልችልም ህግ እንትኑ ስለ ኤክስፒሪየንሱ ስላላቸው ይሄ ብቻ አይደለም የዛሬ ያቶ ጌታቸው ረዳ የህዋት ንግግርን ብታይ እሱን ነው የሚያመለክተው ቀል በቀል ያነበኩት እየተካሄደ ያለው ነገር ህጋዊም አይደለም ዲሞክራቲክም አይደለም ነው ያለው ስለዚህ ህጋዊ አይደለም ካለ ምንድነው የሚወስደው ሜጀር አብሮ መታየት ያለበት ስለሆነ ማለት ነው ሌላ ወደ ህግ የሚወስዳቸው ህዋቶችን ወደ ህግ የሚወስዳቸው ባይ ዘ ወይ እኔ የሚመስለኝ አብዛኛው ነገር ወደ ህግ ተከደ ህዋት ነው አሸናፊ የሚሆን ህዋት አሸናፊ ባይሆን እመርጣለሁ እኔ እንደውም ታስታውስ ከሆነ አቶ አብይ ዶክተር አብይ ሲመጣ መጀመሪያ ማድረግ አለበት ብለን ከተነጋገርነው ውስጥ ህዋትን ማገድ ነበር ከፖለቲካ ፓርቲነት በወንጀለኝነት አግዶ በሽብርተኝነት አግዶ ስራውን መጀመር ነበር ማለት ያው ሁሉ ጣጣ ውስጥ አይገባም ነበር 18 ወር ያን ነገር ቢያደርግ ለነገሩ እሱ የፈለገው ለካ የህዋትን ፎቶኮፒ ራሱ ማድረግ ነው የፈለገው ያን አሁን የሆነው የህዋት ፎቶኮፒ በእነ ዶክተር አብይ የተሰራ ነው እሱ ውስጥ ወደዛ ዝርዝር አልሄድም ዞሮ ዞሮ ግን ዋናው ነጥብ እና ጎላ ብሎ ሰሞኑን የፖለቲካ ዳይናሚክሱን ከፍና ዝቅ የሚያደርገው ህዋቶች ወደ ፍርድ ቤት እና ወደ ምርጫ ቦርድ መጀመሪያ ምርጫ ቦርድ ቀጥሎ ፍርድ ቤት ይሄዳሉ ወይ የሚለው ወሳኝ ነጥብ ይመስለኛል አሁንም ከህግ አቋያ ስናይ እናቶ ጌታቸው ህዋት ያነሳ ያለው ነጥብ አለ ሌላ ሶስተኛ ቁልፍ ነጥብ ውህደት ሳይሆን አዲስ ፓርቲ ነው የሚል ነገር አንስቷል እዚህ ላይ ውህደት አይደለም የተፈጸመው አዲስ ፓርቲ ነው የተመሰረተው አሁን የህዋት ሚዲያ ድምጸ ወያኔ ምናምን የምትላቸው በሙሉ ህዋትም ጀምሮ ቦምባርድ የሚያረጉት ስለ አዲስ ፓርቲ ነው እነ ዶክተር አብይ የመሰረቱት አዲስ ፓርቲ ነው አዲስ ፓርቲ ነው አዲስ ፓርቲ ነው የሚል ይናገራሉ ምናልባትም ለወደፊት ህዋት ኢህአድግ የሚለውን ስም ይዞት ሊመጣ ይችላል ማለት ነው ኢትዮጵያን መቆጣጠር ከፈለገ በኢህአድግ ካባል ይቆጣጠር ይመጣ ይሆናል ይሄም ሌላ ነገር ነው ምናልባት ከኦህዴድ ፍንካች የሚወጣ ከሆነ ከባዴን ፍንካች የሚያገኙ ከሆነ ባዴን ብዙም አልገምትም ከደቡብ ፍንካች የሚያገኙ ከሆነ ኖ ኢሃድግ አልፈረሰም አለ አዲስ ፓርቲ ነው ያኛው እኛ በኢሃድግነት እንቀጥላለን ብለው ያንን ሲያም የሚይዘው የሚመጡበት እድል ሊኖር ይችላል ስለዚህ ስሙን ሊወስዱም ይችላሉ ምን ያህል ከህዝብ ጋር እንደሚጣሉ ያቃሉ አያቅም ባላቅም ማለት ነው ስለዚህ ምናላቸው የመጀመሪያው ጉዳይ ከፖለቲካ ወደ ህግ እየሄደ ስለሆነ ይሄ ህግ ደግሞ ህዋት ጋር የሚያጠነጥን ነገር መሆኑ መታየት ያለበት ይመስለኛል ሶ ወደ ምርጫ ቦርድ ሄዳሉ ወደ ፍርድ ቤት ሄዳሉ ፍርድ ቤቱ ገለልተኛ ነው አይደለም እነ ማዛ አሸናፊ ትክክለኛ ፍርድ ይሰጣሉ አይሰጡም በሂደት የምናየው ነው እኔም እንደዛ ዛሬ የምታየው ነገር በጣም በሚያሳዝን እኔ ህዋት በመቀጣቷ በጣም ነው ደስ የሚለኝ በነገራችን ላይ ምን አላችሁ ግን የሚዲያ ድባቡን ብታዩ እነት እንደ ፌር ነው ወይ ብለ ስትጠይቅ
ህዋት ፌር ስላልሆነች ህገወጥ ስለሆነች ስለተፈጸመባት ደስ ይለኛል እኔ የተን የግለሰብ ደስታ ህጋይ ደስታ አይደለም ባይዘው የግሌን ደስ የሚለኝ አንፌር ነገር እየተሰራባት በመሆኑ እንጂ አሁን ትላንትና የያድጉ ወይ ሲካሄድ ምክር ቤቱ ህዋት የለችም ከትላንት ወዲያ ህዋት የለችም አቶ ፍቃዱ ግን መጥቶ ማብራሪያ ሲሰጥ የኢሃድግ ምክር ቤት አባላት በሙሉ ድምጽ ወሰኑ ነው ያለው ሚኒመም 45 ሰዎች እኮ ይሉ አትሊስት መልስም ሊሰጡ አልፈልግም ለምን እንደው ህዋት ረቅጣ ያወጣችሁ የሚለው ከአንድ ባለስልጣን ሰምተዋል ይሄን ንግግር አልሰማውም ይሄ ፌር አይደለም ግን ህዋት በመቀጣቷ ደግሞ እኔ ደስ ይለኛል እንደውም ወላጅናቶቻችን ስናስቸግራቸው የሚሉት ነገር አለ እንደምታቀው ወልደህ ይሄው ነው ወልደህ ተቀጣ የሚሉት ነገር አለ ህዋት በወለደችው ነገር ነው የተቀጣችው ሶ በመቀጣቷ ደስተኛ ቢሆንም ሞራል አላት ወደ ህግ መሄድ የሚልም እምነት ባይኖረኝም ሞራሏን ኪሷ ከታ ግን ወደ ህግ ብትሄድ አሸናፊ መሆን እድሏ ሰፊ ነው የሚል እምነት ነው ያለኝ ሌሎች አጥራጥር ያለ ያነሳቸው ይሄ የግልና የቡድን እኔ ምልህ ለወደፊት ምንም ጥያቄ የለውም ይሄ ድርጅቶች የብሔር ድርጅቶች እንደሚሆኑ አልተጠራጠረም ይሄ ብልጽግና ምናም ይባለው ማአት ሽኩቻ የሚያመጣ ነው ለምሳሌ አሁን ግልጽ ያላረጉት ነገር ምደባ የማከላይ ኮሚቴ ምደባ የጉባኤ ምደባ የሥራ አስፈጻሚ ምደባ ፕሮፖርሽኑ የሚሰራው በህዝብ ብዛትና በአባላት ነው ይላል ስለዚህ ነገ ከነጎዲያ 100 ምክር ቤት አባላት ቢኖሩት ብልጽግና ፎር ሹር 30 ምናምን 36 37 ኦዴዶች ይሆናሉ 20 ምናምኑ ባዴን ይሆናል 6ቱ ሶማሌ ይሆናሉ ይያልክ ምናልባት እና አፋር ምናምን አንድ አንድ ሰው ነው የሚኖራቸው ሶ ከመቶ ሰው አንድ ሰው ሰተህ ነው ቀድም ያልኩ ተገለው ነበር እንዲሆነው ነበር የምትለው አንድ ሁለት ወንበር ሰተሃቸው ነው ስለዚህ ኢቭን ሲዳማ አሁን ወደ ብልጽግናው ሲገባ ምናልባት 6 ወንበር ይኖረዋል ደቡብ 12 ወንበር ነው እንግዲህ ዳታውን እንዳየሁት የሚያመለክተው ስለዚህ ነገ ከነጎዳ ህጉ ሲወጣ ፕሮፖርሽናል ሪፕሬዘንቴሽን ስለሚል በህዝብ ብዛትና በአባላት ስለሚል ተመልሶ ወደ ጭቅጭቅ መምጣቱ አይቀርም ሶዴፓ ለዚህ መስለኛል ይሄን ጥያቄ ያቀረበው ይሄ አንደኛው ነው ሁለተኛ ይሄ የግልና የቡድን መብት ላይ አሁንም በደንብ መታየት ያለበት እንዳልከው የግል መብት ሲከበር የቡድን መብት ይከበራል የግል መብት አክብረው ያሉ አገሮች የቡድን መብት ለማክበር አይቸገሩም because መብቶች ከግለሰብ ነው የሚመነጩት በቡድን ደረጃ ያለ መብት ግን የግለሰብ መብት የመጨፍለቅ እድል አለው ስለዚህ የቡድን መብቱ የግለሰብ መብቱን ቢጨፈልቅ ለየትኛው ነው ቅድሚያ የሚሰጠው ብልጽግና ፓርቲ ቅድም ያነሳው በጣም ጥሩ ምሳሌ ነው ጅማ ውስጥ የሚኖሩ የወላይታ ተወላጆች 200 300 የሚሆኑ እንደ ቡድንም እንደ ግለሰብም የአንደኛ ደረጃ ትምህርታችንንና ወይም ደግሞ የእንትኑን በወላይትኛ ነው ቢሉ ጋምቤላ ውስጥ የሚገኙ የአማራ ተወላጆች ሶሪ አፋር ውስጥ የሚገኙ የአማራ ተወላጆች የአማርኛ ነው የምንማረው ቢሉ እንደ ቡድንም እንደ ግለሰብም ህጉ ይፈቅድላቸዋል ወይ የሚለውን ጥያቄ ማንሳት ያስፈልጋል የቡድን መብቱ የግለሰብ መብቱን ስለሚጨፈልቅ ማለት ነው ይሄ አንዱ ጉዳይ ነው ሁለተኛ መታየት ያለበት ምን አላቸው የመንግስት የሥራ ቋንቋንና የፓርቲ የሥራ ቋንቋን ለይተው ነው የመጡታው ጎበዞች ከሆኑ ፓርቲው ላይ ያስቀመጡትን መንግስት ላይ ያስቀምጡ ጥሩ ነበር ለምሳሌ ህገ ደንቡ ላይ እንዳየሁት አሁን ኦሮሚያ ውስጥ የሚኖረው የብልጽግና ቅርንጫፍ ጽፈት ቤት ኦሮምኛን እንደ ሥራ ቋንቋ ተጠቅሞ አንድ ተጨማሪ ቋንቋ ይጨምራል ይላል የፓርቲው ህግ ላይ ይዘኛል ኦሮምኛ እንደ ቋንቋ ይወስዳል ከዛ ደግሞ አንድ ተጨማሪ ቋንቋ ይጨምራል ይላል አይ ሆፕ ኦሮሚያ ክልል ከብዙ ተናጋሪ አንጻር ሳይው አማርኛ ይመስለኛል እኔ እንደ በቅልነት ሳስበው 11 12 ሚሊዮን 15 ሚሊዮን አማራ አለ የተባለ የሚወራበት ክልል ስለሆነ ስለዚህ አሁን ፓርቲው ጋር ስትመጣ የፓርቲው ስራ ቋንቋ ኦሮምኛና አማርኛ ይሆናሉ ማለት ነው ኦሮሚያ ላይ ወይራስ የመንግስት የስራ ቋንቋ ጋር ስትመጣ ኦሮምኛ ብቻ ነው የሚሆነው የመንግስት ማለት ትምህርት ቤት ህዝቡ የሚገለገልበት አገልግሎት የምታገኝበት የጤና ሰርቪስ በሙሉ ማለት ነው ስለዚህ
በፓርቲው ቋንቋና በመንግስት ቋንቋ መካከል ኮንፍሊክት ይመጣል። ሶማሌ ጥሩ ምሳሌ ነው። ምንድነው ቅድመ ሁኔታ ያስቀመጠው አዲስ ስታንዳርድ ላይ ሶማሌ በቋንቋችን? ለምንድነው ይሄን ያለው? ምክንያቱም የብልጽግና ፓርቲው ላይ አንድ ቋንቋ ፓርቲው ያስቀምጥና ሌላ ተጨማሪ ቋንቋ ያስቀምጣል። ስለዚህ ሶማሌ ክልል ሲጠረጥር የሶማሊኛ ቋንቋን ዋና ያረግና በተመጣጣኝ ሁኔታ ወይ አማርኛ ወይ ኦሮምኛ ነው የሚሆነው። ፕሮባብሊ አማርኛ ይመስለኛል። ኦሮሞም ብዙ አለ ኦሮምኛ ተናጋሪ። ስለዚህ እንደዚህ አይነት ነገር በፓርቲ ያስቀምጠህ ወደ መንግስት ስትመጣ ሌላ ነገር ሲሆን በራሱ የሚፈጠረው ኮንፍሊክቶች አሉና ይሄንን ማጣጣም በራሱ አስቸጋሪ ይመስለኛል። ተመሳሳይ የብሔርተኝነትና ኢትዮጵያዊነትና ብዙ ጥያቄ ስላነሳ ምናላቸው ያንዳንዳቸው ራሱን ጊዜ የሚፈጁ ናቸው። አስተያየትም እየሰጠሁ ስለነበረ በጉዳዮች ላይ ጥያቄም አስተያየት እየጨመርኩ አጠቃላይ ነገር ስለተናገርኩ ነው በቃለ ምልልስ ወይ በጥያቄና መልስ መልክ ከመናደርገው እየተዋየንበት እንድንሄድ ከመአሰብ ነው። እንደዛ አይነት በርካታ ነገሮች ሰነዘርኩብ። እንግዲህ በጥያቄና መልስ እንድንገናኝ ከፈለክ ደግሞ እንደዛ ማድረግ ይቻላል። የባለአደራ ጉዳይ ስላለብህ በሱ ጉዳይ ላይም ትጠየቃለህ። ብዙ ጉዳይ ይኖርብሃል። በርካታ ጉዳዮች አንስተሃል። በጣም ጥሩ ማብራሪያም ሰጥተሃል። በተለይ ከህገ ደንብና ከፓርቲ ፕሮግራም ጋር በተያያዘ ህጋዊ ተጠያቂነትን የሚያስከትሉ እስከ ፍርድ ቤት የሚወስዱ እንዲሁም ደግሞ በፓርቲ ህገ ደንብ መሰረት ከዲሞክራሲ አካሄድ አኳያ ከህግ አኳያ ምን ሊያስከትል ይችላል አይችልም፣ ህገ ደንቡን በደንብ መረዳት ማወቅ መዘርዘር ያስፈልጋል። እንዲሁም ከቡድን መብትና ከግል መብት ብሔርንና ኢትዮጵያ አንድነትን አጣጥሞ ከመሄድም አኳያ የጠቀስካቸው የገለጽካቸው ነገሮች በተግባር ሲተረጎም ወደ ተግባር ሲመነዘር ምን ያህል አስቸጋሪ እንደሆኑ በደንብ አድርጋ አመላክተሃል። እንግዲህ ይሄ መሬት ላይ ሲሆን የምናየው ነገር ነው። ምን ያህል በዚህ መንገድ ችግሮችን ይፈታል የሚለው ነገር ወደፊት በተግባር ሲፈተሽ የሚታወቅ ነገር ነው የሚሆነው። ነገር ግን አሁን ካነሳቸው በርካታ ጉዳዮች አንጻር እንደው አሁንም ጥያቄ የሚያስነሱ የሚመስሉኝ ጉዳዮች ስላሉ በሱ ላይ ኮሜንት አድርግና ወደ ድሬዳዋው ጉዳይ እንሄዳለን ሰዓት ካለን። ኢህአዴግ እንደ ግንባር አራት ድርጅቶችን ይዞ ላለፉት በርካታ ዓመታት ሲኖር እንዳልከው ህገ ደንብ አለው የራሱ የግንባሩ ማለት ነው። በተናጠል ደግሞ የአባል ድርጅቶች የየራሳቸው ህገ ደንብ አላቸው፣ መተዳደሪያ ደንብ አላቸው። ይሄ እውነት ነው። ስለዚህ አሁን በኢህአዴግ ህገ ደንብ መሰረት ቅድም እንደጠቀስከው ግንባር ሆኖ ለመቀጠል የድርጅቶች ሙሉ ፈቃድ ነው ብቻ የሚያስፈልገው እና ከአራቱ ድርጅቶች አንደኛው የግንባሩ አካሄድ አልተመቸኝም፣ በትክክለኛ በመስመሩ ላይ ወይም ደግሞ ፖለቲካዊ ሂደቱን ተከትሎ ይሄድ አይደለም፣ ከህገ ደንባችንም አኳያ አግባብ አይደለም ብለው ጥያቄ ቢያነሱና ራሳቸውን ከግንባሩ አባልነት ቢያገሉ መብታቸው አይደለም ወይ? ለምሳሌ ቅድም ያነሳው ነገር አለ። እኔ አንድ ጥያቄ የሚያስነሳው የኢህአዴግ ምክር ቤት ሙሉ ድምጽ ተጠቅሞ ይሄንን ነገር ወስኗል ብለው እና አቶ ፍቃዱ ተሰማ መግለጫ ሰጡ። በኢህአዴግ ምክር ቤት ውስጥ 180 አባላት ነው ያሉት። ከ180 አባላት ውስጥ 45ቱ ህወሓቶች ከስብሰባው ራሳቸውን አገልሉ፣ አልሄዱም። ነገር ግን እዛ ውስጥ 135 አባላት አሉ ማለት ነው። የሶስቱ ድርጅቶች 45 ሰው እንደዛ ከሆነ 135ቱ ያው ምልአተ ጉባኤ ተማልቷል የሚባለው 60% ከተገኙ ነው ስለሚል በፓርቲ መተዳደሪያና ህገ ደንቦች ውስጥ ከ60% በላይ ስለሆነ 135 ድምጽ ምልአተ ጉባኤው ተማልቷል ማለት ነው የምክር ቤቱ። ስለዚህ ምክር ቤቱ ማንኛውንም አጀንዳ ተቀብሎ በዛ ላይ ተወያይቶ የመወሰን ስልጣኑ እንደተጠበቀ ነው ማለት ነው በህገ ደንቡ መሰረት። ስለዚህ 135ቱ ከተወያዩ በኋላ 135ቱም በሙሉ ድምጽ ይሄን የውህደት ውሳኔ ቢቀበሉት፣ ገና ውሳኔ ነው፣ ገና ወደ ጉባኤ ይሄዳሉ። በነገራችን ላይ ንፍረት አላሉ፣ ውህዱ ፓርቲም ወደ ተግባር ይለወጥ ወደ ጉባኤ ሳይሄድም አላሉ። ገና የኢህአዴግ ጉባኤ ላይ ቀርቦ
ውሳኔ ማግኘት ስላለበት በሁለት ሶስተኛ ድምጽ ተቀባይነት ማግኘት ስላለበት ስለዚህ አሁን ኢህአዴግ በሙሉ ድምጽ አጥልቅ ያለው ቢል ምላተ ጉባኤው የሞላ የፓርቲ የምክር ቤት ስብሰባ ላይ ምንድነው ችግሩ? ይሄ ነገር እንዴት ባቶ ፍቃዱ ላይ ጥያቄ ሊያስነሳ ይችላል ነው? እንደገና ደግሞ ህዋት ያነሳው ነገር አለ ቀደም ሲልም ይጠናና ያልነው በጥናቱ መሰረት ጥናት ተደርጎ ደግሞ እንዲቀርብ ውክልና የሰጠነው ለኢሃዲግ ምክር ቤትና ለስራ አስፈጻሚ ውክልና ሰጪው እንግዲህ የኢሃዲግ ጉባኤ ነው ማለት ነው። 11ኛው አሳው ጉባኤ እኔም ሰምቻለሁ ዶክተር አብይ አህመድ ሲናገር ይሄ ነገር በጣም ስለተጓተተ ፈጥኖ ተግባራዊ እንዲሆን ጉባኤው ድረስ መጥቶ ጥናት ተጠንቶ ጉባኤው ጥናቱን አይቶ ከመወሰን ለኢሃዲግ ወይም ለኢሃዲግ ስራ አስፈጻሚና ምክር ቤት ውክልና ይሰጠውና ያንን ነገር አከናውኖ ውሳኔ ይዞ ይምጣ የውሳኔ ሐሳብ ይዞ ይምጣ ተብሎ ነው የተወሰነው በ11ኛው አዋሳ ጉባኤ ላይ። ስለዚህ በዛ መሰረት የተሰጠውን ጉባኤው ስልጣኑን አሳልፎ በውክልና የመስጠት መብት ስላለው በህገ ደንቡ መሰረት ይሄን የውክልና መብት ተጠቅሞ ኢህአዲግ በስራ አስፈጻሚ ደረጃ በምክር ቤት ደረጃ ጥናቱን አስጨርሶ በጥናቱ ላይ የውሳኔ ሐሳብ ይዞ ቢመጣ ምን ያህል ህገ ደንቡን ጥሷል ማለት ይችላል ህወሓት። በዚህ መንገድ ጥያቄ ያስነሳል። ስራ አስፈጻሚ ውክልናውን መሰረት አድርጎ የኢህአዲግ ምክር ቤትም 180 አባላት ያሉት ያንን ውክልና መሰረት አድርጎ የውሳኔ ሐሳቡን ይዞ ወደ ጉባኤው ለመምጣት ያደረገውን ጥረት ለምንድን ነው ህገ ደንብ ተጣሰ ወይም ደግሞ ህጉ ተጣሰ የሚለውን ነገር አሁንም ያጠያይቅ ይመስለኛል። ፍርድ ቤትም እኮ ለመሄድ ህወሓት ላይስማማው ይችላል። ሶስቱ በአብላጫ ድምጽ እስከወሰኑ ድረስ ሶስቱ በየጉባኤያቸው እንደተባለው ወደ ጉባኤ ካልሄዱ አዴፓ ጉባኤ ካልጠራ ኦዲፒ የራሱን ጉባኤ ካልጠራ ደይዴንም የራሱን ጉባኤ ጠርቶ መፍረሱንና መዋሃዱን በሁለት ሶስተኛ ድምጽ ካላስደገፈና ካልሄደ ምርጫ ቦርድም ይጠይቀዋል። የምርጫ ቦርድ ህግ ያኔ ነው ተጠያቂነት የሚያስከትለው። አሁን ግን ገና ጉባኤ ለመጥራት ደግሞ እየተዘጋጁ ነው እንደሚመስለኝ። በአቋራጭ ከሄዱ ህወሓት ትክክል ነው፣ በምርጫ ቦርድም ተጠያቂ ያደርገዋል። ፍርድ ቤትም ቢኬድ ህወሓት አሸናፊ ይሆናል፣ በጉባኤ ያልጸደቀ ነገር ነው። ስለዚህ እነዚህ ሰዎች በቀረው ጊዜያቸው ጉባኤያቸውን አስጠርተው ድርጅታቸውን በማፍረስ የውህደቱንም ጥያቄ በሁለት ሶስተኛ ድምጽ አስደግፈው ከዛ በኋላ ይህን ነገር ወደ ተግባር እንዲለወጥ ቢያደርጉና የኢህአዲግ ምክር ቤት ጉባኤ የኢህአዲግ ጉባኤ የሚባለው ደግሞ ተመሳሳይ ነገር ካደረገ ህጉን ተከትሎ አሌ ደግሞ አሁንም የሚያጠያይቅ ነገር ያለው ስለሚመስለኝ ነው። እና የህወሓትን ፖይንት እስኪ ጀስቲፋይ አድርግልኝ። ፍርድ ቤት ለመሄድ ይሄ ነገር ተጥሷል የምትለው ነገር ምን አለ? አሁን የኢህአዲግ ስራ አስፈጻሚ የጣሰው ነገር ምንድን ነው? ምን ማድረግ ነበረበት? ጉባኤ አልሄድም፣ እሱን ያው ተነጋግረናል። እኔ የማስበው ነገር ብሄድ እስካሁን በኋላ ባለው ጊዜው ደግሞ እንደሚሄድ ነው እየገለጹ ያሉት። እና ኢህአዲግ ከሞራላዊ አንጻር ሳይሆን ከህጋዊነት አንጻር ትክክል ነው የሚያስብላቸው ነገር ፖይንቱ አሁንም የሚያጠያይቅ ስለመሰለኝ ነው። እነዚህን ነገሮች ክሊር ካደረግልኝ በኋላ የድሬዳዋን ጉዳይ አንስተን ውይይታችንን እናጠቃልላለን። ኤርሚያስ አመሰግናለሁ። ት ከሁለት ነው የሚመነጨው ህጋዊነት ከዚህ አኳያ ማለት ነው። ሌሎች ሊኖሩ ይችላሉ፣ እኔም አውቀው ነው የምናገረው። አንደኛው ህጋዊነት ፓርቲዎቹ ወይም ኢህአዴግ የሚባለው ግንባር ተስማምቶ ህገ ደንብ አድርጎ ለምርጫ ቦርድ ያቀረበው ነው አንደኛው ህጋዊነት የሚመነጨው። ለምሳሌ በእኔና በአንተ መካከል ውል ቢፈጸም የውል ነጥቦች ይኖሩናል። ወደ ፍርድ ቤት ስንሄድ የምንጠየቀውና የምንመረመረው እኔ እናንተ በተዋዋልነው ነገር ነው የሚሆነው፣ ማን ውሉን አፍርሷል የሚባለው ነገር። ስለዚህ አንደኛው ነገር የኢህአዴግ ብለው ለምርጫ ቦርድ ሲያስገቡ ያስገቡት ህገ ደንብ አለ፣ የኢህአዴግ ህገ ደንብ ማለት ነው። ሶ የኢህአዴግ ህገ ደንብ ተጥሷል አልተጣሰም ነው የሚጠየቀው ማለት ነው። ይሄ ነው ዋናው ነጥብ። ሶ ከህጋዊነት አንጻር የኢህአዴግ ህገ ደንብ ወደ ምርጫ ቦርድ የገባው ተጣሰ አልተጣሰም፣ አንድ። ሁለተኛው የተናጠል ሰውነታቸው ያልከው ነው። በተናጠል ሰውነታቸው ውስጥ ወደ
አሁን ጎላ ያለ ጥያቄ ይዘው መጡነ ህዋቶች አዲስ ፓርቲ እንጂ ውህድ አይደለም ብለው መጡ። ስለዚህ ወደ ምርጫ ቦርድ ሊሄዱ ነው አሁን። እነ ዶክተር አብይ የመሰረቱ ያሉት አዲስ ፓርቲ ነው እንጂ ውህድ አይደለም የሚል ይዘው ይመጣሉ። አሁን እዚህ ጋር አንዱ ጥያቄ ለምሳሌ ህዋቶችን ጀስቲፋይ አድርግልኝ ነው ያልከው። አንደኛም ያነሱት ግን አዲስ ብለው ምንድነው ኤርሚያስ አዲስ ፓርቲን የፈጠሩ ለማስባል የድርጅት ውህደት እየተስማሙ በስራ አስፈጻሚ በምክር ቤት እየወሰኑ ወደ ጉባኤ ሊሄዱ እየተንደረደሩ ያሉት ሰዎች አዲስ ፓርቲ የሚያሰኘው ነገር ምንድነው? ህዋት አዲስ ፓርቲ ነው እየተፈጠረ ያለው ለማለት ምንድነው ጀስቲፊኬሽኑ? አመክን ይሆን ወደዋላ ልሰደህ ኖቬምበር 15 2019 አርብ ዕለት ያደረግነው ውይይት ኤግዛክትሊ ዛሬ ሳምንት ነው መሰለኝ። እኔና አንተ ከብሩጋ ታደነ በሳምንቱ ተመልሰ መጣናል በዚሁ ጉዳይ ላይ። ኤኒዌይ የዛለት የነበረ ወደ ነበረው ነገር እንሂድ። ትዝ ካለ ርዕሳችን ውህድ ነው ወይስ አዲስ ፓርቲ የሚል ነበረ ካስታወስከው። ሶ የተፈጸመ ያለው ውህደት ነው ወይንስ አዲስ ፓርቲ ምስረታ ነው? እኔ ይሄን ጥያቄ አንስተን ስንወያይ የሌጋል ፐርስፔክቲቭንም ለማየት ነው። ሶ ሁለት ነገሮች አነሳን። አንደኛ ውህድ የሚያስብለው ነገሮች አሉት። ሶ ሌጋሊ ስናየው ውህድ ይመስላል። ሌጋሊ ስናየው ቴክኒካሊም ሌጋሊም ማለት ነው ውህድ ይመስላል። የሌጋል መሰረታችን ደግሞ አዲስ የተቋቋመው የፖለቲካ ፓርቲዎችና የምርጫ ህግ ነው ብለን አነሳን። ወደኋላ ትንሽ መመለስ እችላለሁ ግልጽ እንዲሆን። ስለዚህ ሌጋሊ ስናይ ውህድ ነው የተፈጸመው። ቅድመ ሁኔታዎች ቢኖሩትም ያልተሟሉ ቅድመ ሁኔታዎች አሉት። ፖለቲካሊ ስናየው ግን አዲስ ፓርቲ ነው ብለን ነበረ። ሰው ፖለቲካውን ላንሳና ህጉን እመለስበታለሁ። ፖለቲካሊ ለምንድን ነው አዲስ ፓርቲ የሚሆነው? ምክንያቱም አዲስ ርዕዮተ ዓለም ነው እየተከተሉ ያሉት። አሁን ጌታቸው ረዳን ሄደ የህወሓትን ስትሰማው በ11ኛው ጉባኤ እኮ ቃል የተገባልን ልማታዊ ዲሞክራሲ እንደሚቀጥል ነበረ፣ አብዮታዊ ዲሞክራሲ እንደሚቀጥል ነበር የተስማማ ነው ተቃድን ይላል። ስለዚህ አብዮታዊ ዲሞክራሲ የሚባለው መርሃችን ነው ብለው ወደ ምርጫ ቦርድ ያስገቡትን ከትቶ መደመር የሚባል ሶ ፖለቲክ ኢቭን ሌጋሊም ሊያስጠይቅ ይችላል በኋላ ይሄንን ማብራሪያ ይዘው ከሄዱ ተክደናል አልተካድንም የሚለው። ስለዚህ ከርዕዮተ ዓለም አኳያ ስታየው የድሮ አብዮታዊ ዲሞክራሲ ነው፣ የአሁኑ መደመር ነው። ኮምፕሊትሊ ዲፈረንት ናቸው። ከአባላት አንጻር ስታየው የድሮ በቡድን የምትገባበት ኢህአዴግ በቡድን የምትገባበት የግለሰብ የፓርቲ አባልነት የሌለበት ህልውና ያላቸው ድርጅቶች ዣንጥላ የፈጠሩበት ነበር። አሁን አዲስ የመጣው ግን በግለሰብ ደረጃ ኤርሚያስ ምን አላቸው ከበደ ጎይቶን ብለህ በግለሰብ ደረጃ እዛ ፓርቲ አባል የምትሆንበት ነው። ሶ በሁለቱ መሃል ልዩነት አለ። እዚህ በቡድን ነው አባል የምትሆነው የሆነ ብሔር ወክያለሁ ብለህ ነው። እዚህ ስትመጣ ግን ግለሰብ ወክያለሁ ራስህን፣ እኔ ኤርሚያስን ወክዬ ነው አሁን ብልጽግና ውስጥ የምገባው። ህዋት ለመዋሃድ ተስማምቷላ? ህዋት ለመዋሃድ እኮ ተስማምቷል። መጀመሪያ አሁን ነገርኩ እኮ ለመዋሃድ ተስማምቻለሁ ያለውን ነገር የርዕዮተ ዓለም ለውጥ ሳይካሄድ አሁን እንደተባለውም የዚህ የብሔር ማንነታቸውን ሳይተዉ ነው እነሱ መዋሃድን የሚያስቡት። አሁን ግን የመጣው ነገር የግለሰብ አባል ነው የምትሆነው። ስለዚህ በርዕዮተ ዓለምም አዲስ ነው፣ በግለሰብ አባልነትም አዲስ ነው። በተለያዩ የኮምቢኔሽን ይሄ የአባላት ሬሾ የስራ አስፈጻሚ ሬሾ የጠቅላላ ጉባኤ ሬሾ ስትሄደው አዲስ ነው፣ ቅርንጫፍ ጽህፈት ቤት ስትለው አዲስ ነው። እነዚህ በሙሉ ፖለቲካሊ ስታያቸው አዲስ ናቸው። ከእንደገና ደግሞ ያልነበሩ ፓርቲዎች አምስት ፓርቲዎች አምጥተህ ጨምረሃል፣ ሶዴፓ፣ አፋር ምናምን ብለህ አዲስ ነገር ነህ ማለት ነው። ሶ ፖለቲካሊ አዲስ ፓርቲ ነው የተመሰረተው ብለው ህወሓቶች ያስኬዳቸዋል። ይህንን ወደ ፍርድ ቤት ይዘውት ቢሄዱ ፖለቲካ ውሳኔ ይሰጣል አይሰጥም ምርጫ ቦርድ ብዙ ግልጽ ባልሆንም ማለት ነው።
ከህግ አቋያ ግን ስታየው ሁለት ነገሮች ናቸው ከህጋጋይ አንደኛ ቀደም ያልኩ ፓርቲዎቹ በኢሃድግ ደረጃ የተስማሙበት ህግ ደንብ ለምርጫ ቦርድ ያስገቡት አንድ ሁለተኛ ያገሪቷ ምርጫ ቦርድ ህግ የመንግስት ህግ ማለት ነው ሶ የኢሃድግ ግን ስንወስደው እነጌታቸው ያነሱ ያሉት ነጥብ አላው ህዋት ያነሳ ያለው ኢሃድግ የሚባል አካል ማንዴት የለውም ብለዋል እንዴት ነው እና ያብይህን የሚመልሱት ማንዴት የለውም የማፍረስ ነው እንጂ ውህድ የመመስረት ማንዴት አልተሰጠውም ለኢሃድግ ለኢሃድግ ምክር ቤትም ለኢሃድግ ስራ አስፈጻሚ ይምን ብለው እነሱ ለኢሃድግ ጉባኤም ማንዴት አልተሰጠውም ሶ ማንዴት የሌለው ነገር ነው ያደረገው ማንዴት በሌለበት ነገር ማንዴት በሌለው ውክልና በሌለው ነገር ኃላፊነት በሌለበት አውቶሪቲ በሌለው ነገር ነው ያደረገው ኢሃድግ ነው ይያሉ ያሉት እነሱ ሶ አንዱ ጥያቄ የሚያነሱት እሱ ነው ሶ ማንዴት አለው የለውም የሚለው ምርጫ ቦርድ መፈተሽ አለበት ካስገቡ ሰነድ ተነስተው የኢሃድግ የራሱን የኢሃድግ ሰነድ ሁለተኛው ግን የራሱ የምርጫ ቦርድ ህግ ነው አዲሱ የፖለቲካ ፓርቲዎችና የምርጫ ቦርድ ህግ ነው ይሄ ህግ ምንድነው የሚለው የፖለቲካ ፓርቲዎች ውህደት ሲፈጽሙ 3 4 ነገር ማሟላት አለባቸው ይላል አንደኛ በዚህ አዋጅ መሰረት የተመዘገቡ ሁለት ወይም ከዛ በላይ የሆኑ የፖለቲካ ፓርቲዎች ተዋህደው አንድ የፖለቲካ ፓርቲ መመስረት ይችላሉ ይላል አንቀጽ ምዕራፍ 6 ነው የምርጫ ቦርዱ አንድ ሁለተኛ የውህደት ጥያቄያቸው አገር አቀፍም ሆነ የአካባቢ ምርጫ ከመካሄዱ ሁለት ወር በፊት በጽሑፍ ለምርጫ ቦርድ ማመልከቻ ማቅረብ አለባቸው ይላል ቀደም ያልኩ ሁለት ወርናት ማለት ነው ሶስተኛ ማመልከቻው ማካተት ያለበት ብለው ምንድነው ማመልከቻው ማካተት ያለ ለምርጫ ቦርድ የሚገባው እያንዳንዱ የፖለቲካ ፓርቲ እዚህ ጋር በደንብ ያዘኝ ምን አላቸው እያንዳንዱ የፖለቲካ ፓርቲ በፓርቲው የመተዳደሪያ ደንብ መሰረት አሁን በኢሃድግ የመተዳደሪያ ደንብ መሰረት ማለት ነው የፓርቲውን ጉባኤ ውህደቱን የተቀበለ ስለሆነ የሚገልጽ ውህደቱን መቀበል አለባቸው በጉባኤ አንድ ይሄ አንደኛው ሪኳየርመንት ነው ሁለተኛው ሪኳየርመንት ፓርቲዎቹ ስለውህደቱ ዝርዝር ጉዳዮች የጽሑፍ ስምምነት ያደርጉ ይላል ሁለተኛ ከዛ ትወርድና ምንድነው የሚለው አራተኛው ላይ ቦርዱ በህጉ መሰረት መቅረቡን ካረጋገጠ በኋላ ለተዋህዱት የፖለቲካ ፓርቲዎች ተሰጥቶ የነበረውን የምዝገባ ምስክር ወረቀት ይሰርዛል ይላል አዲሱ ፓርቲ በዚህ ህግ መሰረት በአንድ ወር ጊዜ ውስጥ ይመዘገባል ይላል ቦርዱ በእያንዳንዱ የፖለቲካ ፓርቲ ንብረትና ሰነዶችን በውህደት ተመሰርተው ያስተላልፋል ስለዚህ እዚህ ጋር ያለው ጥያቄ ምንድነው እየተዋዱ ያሉት ህይወት ያላቸው ፓርቲዎች ናቸው በተናጠል ጠቅላላ ጉባኤ ያርገው ግን ማፍረስ መቻል አለባቸው ስለዚህ ከሀገሪቱ ህግ አኳያ ስትሄድ ውህደትን የውህደት እድል እንዳለው ታያለ በመጨረሻ ያነሳልኝ አሁን ተናጠል ፓርቲዎቹ ራሳቸውን ቢያገሉ መብታቸው አይደለም ወይ ብላ አንስተህ ነበር ሁለት ሶስተኛ ድምጽ ማንስተህ ማስተውሰውን ላንሳም እንግዲህ የኢሃድግ ገደም እንደ መጽሐፍ ቅዱስ ነው ስንለይ ነበርው ሶ አንቀጹን ቁጥሩን ባላስተውስም ፖይንቶቹን ላንሳ ስለ አንድ ምዕራፍ አለ ስለ ማገድ ማባረር እና በፍቃደኝነት መሰናበት የሚል ምዕራፍ አለ ሶስቱን አንድ ላይ የተቀለለ ማለት ነው በኢሃድግ ገደም ውስጥ ማገድ ማባረር እና በፍቃደኝነት መሰናበት የኢሃድግ ገደም ነው ያወራለሁት ምናላቸው ስለዚህ የኤርሚያስ ወይ ምናላቸው የሚል የግለሰብ ሳይሆን ያራቱ ድርጅቶች ተስማምተው ያወጡት ገደም ማለት ነው አራቱ ዋት ባዴን ምናምን ምትላቸው ምንድነው የሚለው ለምሳሌ ስለማገድ ማገድን እንመልከት ምንድነው የሚለው ማገድ አራቱ ፓርቲዎች ማለት ነው ፓርቲዎቹ የዲሲፕሊን ግድፈት ፈጽመዋል ተብሎ ሲታሰብ ይላል ያ ፓርቲ በሁለት ሶስተኛ ድምጽ ይታገዳል ይላል ሶ የዲሲፕሊን ግድፈት ማለት ሜቢ የመርህ መጣለስ ሊሆን ይችላል ማከላይነትን መጣስ ሊሆን ይችላል በኢሃድግ ደረጃ የመጣው ነገር አላስፈጽምም ማለት ይሆናል ለምሳሌ ጌታቸው ረዳን ማስረከብ ጌታቸው ማን ነው ያ ነፍሰበላው ጌታቸው አሰፋ ነፍሰበላውን ማስረከብ በኢሃድግ ጉባኤ ወስነው ሊሆን ይችላል እንደ ግለሰብ ለመወሰን አይችሉም በርግጥ እንደ ድርጅት ወስኑ ሊሏቸው ነው እሱም ባለማረጋቸው ከሆነ ህዋትን የሚያግዱት ከሆነ
አንዱ የማገድ ጥያቄ ነው። ለዚህ ነው መጀመሪያ ዶክተር አቢ ሲመጣ የማገድ ማንዴት ስላለው ኦህዴድ ባዴንና ደቡ አንድ ላይ ሆነው ህዋትን ያግዱት ያልኩት ለዛ ነበር። ማገድ ይችሉ ነበር። ይሄ ሁሉ ጣጣ ውስጥ አይመጣም ነበር መጀመሪያውኑ ቢያግዱት ኖሮ። ቀጥሎ ማባረር ነው። ያገድከው ፓርቲ ያልከውን ጥያቄዎች ካላሻሻለ ወደ ማባረር ተሄዳለ በሁለት ሶስተኛ ድምጽ ማለት ነው። ስለዚህ ሁለት ሶስተኛ ማለት ኦህዴድን ባዴንና ደቡ ተስማምተው ማባረር ይችላሉ። ይሄ ማንዴት አላቸው በኢህአደግ ገደብ መሰረት ማለት ነው። ሶስተኛው በፍቃደኝነት መሰናበት ነው። አራቱም ድርጅቶች በማንኛውም ወቅት በማንኛውም ሰዓት ከኢህአደግ ግንባርነት መሰናበት እፈልጋለሁ ብለው ማመልከቻ ካስገቡ በፍቃደኝነት ይሰናበታሉ። ለምን አትችሉም ምናምን ድምጹን አትሰጥም ራሳቸውን ጓዛቸውን ተክለለው ነው የሚወጡት። ከዛ በኋላ የሚሆነው የፋይናንስ የገዘብ የዚህ የክፍፍል ጉዳይ ነው የሚነሳው። ስለዚህ በኢህአደግ ገደብ ካየው ህዋት ባዴና ኦህዴድ ሆነው ኦህዴድ ባዴን እና ደቡ ሆነው ሙፈሪያት አብይና ደመቀ ሆነው ደብረጽዮን ማገድ ይችላሉ። ፓርቲና እንደ ፓርቲ ያስባቸውና ማለት ነው ማባረር ይችላሉ እንደ ፓርቲ ያስባቸውን ቀደም የተከስኳቸውን ደብረጽዮንን ህዋት ብለ ማለት ነው። ህዋትም ማባረር ይችላሉ። ህዋትም ደግሞ አልጣመኝም አልተመቸኝም ብላ ራሷን ለቃ መውጣት ትችላለች። ስለዚህ ከገደም ባቋያ ካየው ወደ ምርጫ ቦርድ ከተከደ ህዋት አፕራንድ ይኖራታል ብዬ ነው የማስበው። ምን አላችሁ? በርካታ ዝርዝር ጉዳዮችን አንስተዋል። እነተም ያዲግን በደንብ ታቋለህ በደንብ ያብራራውና በሌላም ሁኔታ እንደዚሁ ሂደቱን እየተከታተል ማብራሪያ መንሰጥበት ሁኔታ ይኖራል። ሌሎችን ባለሙያዎች ያዲግን በዚህ ደረጃ እናቋለን ያገሪቱን ህግ ደንብም የፓርቲዎችንም አሰራር እናቃለን የሚሉ ካሉ እንግዲህ ስቱዲዮአችን አልቋሁን ለምረቃ ያኮበኮብን ስለሆነ እንደምታይኝ አዲስ ስቱዲዮ ውስጥ ነው ያለሁት። ስለዚህ እንግዶችን መጋበዝን ጀምራለን።